በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን የተዋህዶ ልጆች፣ የማኅበረ ተዋህዶ ኦርቶዶክስ አባላት፣ ውድ የመንፈስ ቅዱስ ልጆቻችን ሁላችሁም በሕያው እግዚአብሔር ስም እንደምን ሰነበታችሁ? ከመከራ የሰወረን ከዚች ሰዓትም ያደረሰን የሌሊቱን ጨለማ ገፎ የመዓልቱን ብርሃን ለማየት ያበቃን በሞቱ ሞታችንን የደመሰሰልን በሕይወቱ ሕይወታችንን ያደሰልን ቅዱስ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሁን ወደዚህ መስመር የገባሁት ከምዕመናን በተደጋጋሚ የሚመጣ አንድ ትልቅ ጥያቄ ስላለ ያንን ለመመለስ ነው። በተደጋጋሚ በርካታ ጥያቄዎች ይመጣሉ። ጥያቄዎቹ ብዙሃንን የሚወክሉ ጥያቄዎች ከሆኑ ቅድሚያ ተሰጥቷቸው ደግሞ ይስተናገዳሉ። በማኅበረ ተዋህዶ ኦርቶዶክስ በተለይ ልዩ ትኩረት ተሰጥቷቸው የሚመጡ ጥያቄዎች አሉ። የብዙዎቻችንን ሕይወት የሚዳስሱም ናቸው። በጥያቄ የሚሰጥ ትምህርትም በጥያቄ መነሻነት የሚሰጥ ትምህርትም መቼም ቢሆን ከሕይወታችን አይጠፋም። በአእምሯችን ይቀረጻል፣ በህሊናችን ይታነጻል። ከዚህ በመነሳት ለጥያቄዎች ወሳኝ ለሆኑ ጥያቄዎች ትልቅ ቦታ እንሰጣለን ማለት ነው። በማኅበረ ተዋህዶ አሰራር በዋናነት ልዩ ትኩረት እየተሰጠው የምናየውም ይሄ ነው። ጥያቄው የሚለው በዋናነት በዝሙት ኃጢአቴ በተደጋጋሚ ንስሐ ብገባም በተደጋጋሚ ከመውደቅ ግን አልዳንኩም፣ እንዴት አድርጌ ነው ከዚህ ውድቀት የምወጣው ነው የሚለው። በጣም ብዙዎች የሚጠይቁት ነው። በዝሙት ኃጢአት በተደጋጋሚ ንስሐ ብገባም በተደጋጋሚ ከመውደቅ ግን አልዳንኩም፣ የሆነ ሰዓት ላይ ያገረሽብኛል፣ ከዚህ በኋላ ሁለተኛ አይለምደኝም፣ ዳግመኛ ኃጢአት አልሰራም ብዬ ከማልኩኝ ከተገዘትኩኝ በኋላ የሆነ ሰዓት ላይ ደግሞ ድንገት ነሸጥ ያደርገኝና እገባበታለሁ። በውስጤ ነፍሴ ትጮህብኛለች፣ የሥጋዬ ስሜት ያሸንፈኝና ሂጄ እዘፈቅበታለሁ። በኋላ ላይ በነፍስ መደብ ሁኜ ሳስብ በህሊናዬ ሳብሰለስል ግን የሰራሁት ጥፋት ሞት የሚያስከትል ያውም የገሃነመ እሳት ሞት ወደ ሲኦል የሚያወርድ እንደሆነ ሳስታውስ እጨነቃለሁ፣ አለቅሳለሁ፣ አነባለሁ። ለጊዜው አልቅሼ አንብቼ ከዚህ በኋላ ሁለተኛ በዚህ የዝሙት ኃጢአት አልወድቅም ብዬ ከማልኩኝ ከተገዘጥኩኝ በኋላ መሐላዬን ረስቼ ቃሌን አጥፌ ተመልሼ በዝሙት ውስጥ ራሴን አገኘዋለሁ የሚል ነው። ብዙ ወጣቶች የሚወድቁበት ወንዶችም ሴቶችም የሚወድቁበት በመሆኑ ልዩ ትኩረት ያስፈልገዋል ማለት ነው። እውነት ነው። እግዚአብሔር ይህንን ስለሚያውቅ ነው ያዳነውን ሰው ካዳነው በኋላ ዳግመኛ እንዳትበድል ተጠንቀቅ የሚል ማስጠንቀቂያ ሲሰጠው የምናገኘው። በወንጌል ታሪኩ ውስጥ ጌታችን በሁለት መንገድ ነበረ ትምህርት የሚሰጠው፣ በተአምራት በትምህርት። በተአምራት የታመሙትን እየፈወሰ በትምህርት ሞት የሚያስከትለውንና ሕይወት የሚያስከትለውን ትምህርት እየሰጠ ነበረ አገልግሎት ይሰጠን የነበረ እና 38 ዓመት ሙሉ በአልጋ ተይዞ የነበረውን የ38 ዓመት በሽተኛ ከፈወሰው በኋላ ጌታችን የሰጠው ማስጠንቀቂያ ነበረ። ወደፊት የሚሰራውን ስለሚያውቅ ማለት ነው። ማስጠንቀቂያው ደግሞ ለአንድ መጻጉዕ ብቻ የተሰጠ ሳይሆን ለሁላችንም የተሰጠ ማስጠንቀቂያ ነው። ከዚህ የባሰ እንዳያገኝ፣ ከዚህ የባሰ የከፋ እንዳያገኝ፣ ዳግመኛ እንዳትበድል ተጠንቀቅ ብሎታል። በጣም ከባድ ነገር ነው። በትምህርቱም ተመሳሳይ ነገር ነበረ። ማለት አንድ ሰው በጸሎት በስግደት በጾም በጸበል በመስቀል አጋንንት ከወጡለት በኋላ
ምን ማድረግ እንዳለበት የሚያስጠነቅቅ ትምህርቱ ላይ ጋኔን ከሰው ከተለየ በኋላ በጸበል በመስቀል በጾም በጸሎት በስግደት በትሩፋት ከሰው ከተለየ በኋላ ማደሪያ ፍለጋ ወንዝ ለወንዝ በረሃ ለበረሃ ይንከራተታል፣ ማደሪያ ያጣል። ምናልባት ወደ ቀድሞ ቤቴ ብመለስ እንዴት ሆኖ አገኘው ይሆን ብሎ ያስብና በፊት አድሮበት ወደ ነበረው ቤቴ ብሎ ወደሚጠራው አድሮበት ወደ ነበረው ሰውዬ ይመለሳል። አምሮ አጊጦ ያገኘዋል ማለት ለርሱ የሚመቸው ነው። ተለስኖ ተወልውሎ ነው የሚለው። ያ ማለት በኃጢአት ተለስኖ በሐኬት በስንፍና ተሞልቶ ከጸሎት ከስግደት ተለይቶ ከጾም ተለይቶ ስጋ ብቻ ሆኖ መዳኑን ዘንግቶ የጠላቱ የዲያብሎስንም ተንኮል ረስቶ ባዶ ሆኖ ከአምልኮተ እግዚአብሔር ተራቁቶ ባዶ ሆኖ ያገኘዋል። ከዚያ በኋላ ከሱ የሚብሱ የከፉ ሰባት አጋንንትን ጓደኞቹን ይዞ ያድርበታል። ከፊተኛው ህይወቱ ይልቅ ለዚያ ሰው የኋለኛው ህይወቱ የባሰ ይሆንበታል። በቤተ አይሁድ እንዲህ ይደረግባታል ነበር የሚለው። ይሄ በጣም ከባድ ትምህርት ነው፣ ከባድ ማስጠንቀቂያ ነው። ስለዚህ ታሞ የተነሳ ፈጣሪውን ረሳ እየተባለ በአባቶቻችን እንደሚነገረው እግዚአብሔር ከነፍሰ ደዌ በንስሐ ከፈወሰን በኋላ ተመልሰን እንዳንታመም በዛ በሽታ እንዳንያዝ ልናደርገው የሚገባን ትልቅ ጥንቃቄ አለ ከተባለ፣ ትልቁ ጥንቃቄ ምንድነው? ከአምልኮተ እግዚአብሔር አለመራቅ፣ ከትምህርተ ወንጌል አለመራቅ፣ በጸሎት በስግደት በጾም ጽሙድ መሆን ማለት ሁልጊዜ መትጋት ያስፈልጋል። ሁልጊዜ የእግዚአብሔርን ጥበቃ ለማግኘት የእግዚአብሔርን ቸርነት ለማግኘት ሁልጊዜ በጸሎት መትጋት አስፈላጊ ነው ማለት ነው። ከዛ የምናየው ነገር ነው፣ ወሳኝ ትምህርት ነው፣ በጣም ወሳኝ ነገር ነው። እና ሰው መቼም የጋኔን ማደሪያ ከመሆን በላይ ውርደት የለውም። ትልቅ ውርደት የዲያብሎስ ማደሪያ መሆን የጋኔን ማደሪያ መሆን ነው። ትልቅ ትንሳኤ የሚባለው ደግሞ በንስሐ የመንፈስ ቅዱስ ማደሪያ መሆን ነው። ትልቅ ትንሳኤ በዚህ ትንሳኤ ላይ እድል ያለው ሰው ብፁዕ ነው፣ ንዑድ ክቡር ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውምና የሚል ተጽፏል። ልብ በሉ የእግዚአብሔር ልጆች፣ የለበስነው ስጋዊ አካል ነው። ስጋዊ አካል ይሰበራል፣ አዳልቀን እንወድቃለን። ለመውደቅ ቀጠሮ ላንይዝ እንችላለን። ቀጠሮ ያልያዝንለት ውድቀት ደግሞ ሊገጥመን ይችላል። እንዳይገጥመን ምን ማድረግ አለብን ሲባል መማፀን እግዚአብሔርን፣ ፈጣሪ ከውድቀት ሰውረኝ፣ ከክፉ አድነኝ፣ በምችለው አቅሜ እንግዲህ ከኃጢአት ለመራቅ የአቅሜን እሞክራለሁ፣ ግን አቅም አንሶኝ እንዳልወድቅ ቅዱስ መንፈስህን ሰማያዊ ኃይልህን በውስጤ ያሳድረህ ከዚህ እንድድን እርዳኝ ብሎ እግዚአብሔርን መጠየቅ በጣም ያስፈልጋል። በጣም ወሳኝ ነገር ነው እና አንዱ መፍትሄ ይሄ ነው። በጸሎት እግዚአብሔር መጠየቅ ማለት የእግዚአብሔርን እርዳታ ሁልጊዜ መጠየቅ። ኢትርሳ ተዘክሮት እግዚአብሔር አምላክከ፣ በኦሪቱ የተጻፈው ፈጣሪን እግዚአብሔርን ማሰብ እንዳትረሳ ማሳሰብም እንዳትዘነጋ ፈጣሪ ብለህ እያሳሰብክ ሂድ። ጠዋት ለመዓልት ማታ ለሌሊት ቀን ለግማሹ ተረፈ መዓልት፣ ግማሽ ሌሊት ተነስተህ ለግማሹ ተረፈ ሌሊት የምታቀርበው ጸሎት ሁልጊዜ ይያዝልሃል ነው። የእግዚአብሔርን እርዳታ መጠየቅ። ሰው የፖሊስን እርዳታ እንኳ ይጠይቃል። ፖሊስን እያየ ፖሊስ ላይረዳም ይችላል፣ አቅም ሊያንሰው ይችላል። እግዚአብሔር ግን እርዳታ ተጠይቆ አልረዳም ዘወር በልልኝ ያለው ምንም አይነት ሰው አናገኝም። እና ሁልጊዜ የእግዚአብሔርን እርዳታ መጠየቅ አስፈላጊ ነው። ያ ማለት በጸሎት መትጋት ነው፣ በስግደት መትጋት ነው፣ በትምህርትም መትጋት ነው። በየጊዜው ይህንን ማድረግ ማንኛውም ሰው ከውድቀት የሚድንበት ድጋሚ በዝሙት እንዳይወድቅ በዚያ እንዳይያዝ የሚድንበት ነው። አንዱ ነው ይሄ። ሁለተኛው ከክፉ የጎልማሳነት ምኞት ሽሽ ነው የሚለው ቅዱስ ጳውሎስ ጢሞቴዎስን የመከረው ምክር ነው። ከክፉ የጎልማሳነት ምኞት ሽሽ። ምኞት ምን ጊዜ ምኞት ሁለት አቅጣጫ አለው። ምኞት ጸንሳ ኃጢአትን፣ ኃጢአት ደግሞ ሞትን ትወልዳለች። አንዱ አቅጣጫ ነው። በሌላ መልኩ ደግሞ መልካም ምኞት አለች። መልካሟ ምኞት ደግሞ ጸንሳ ጽድቅን፣ ጽድቅ ደግሞ ሕይወትን ትወልዳለች። በውስጥ የምኞት ሐሳብ ይፈራረቃል።
ይወጣል ይወርዳል ይመጣል ይሄዳል። ስለዚህ እዛ ላይ በምኞት ደረጃ ያለው ነገር መርምሮ ሰው ከክፉ የጎልማሳነት ምኞት መሸሽ ይኖርበታል። መሸሽ ሲባል ሩጥ በእግርህ ማለት አይደለም፣ ብድግ ብሎ መስገድ መሸሽ ነው ከዝሙት። ይሄ የኔ ሐሳብ አይደለም፣ የርኩስ መንፈስ ሐሳብ ነው፣ የስጋ ሐሳብ ነው። የኔ የሃይማኖታዊ ሰው የኦርቶዶክሳዊ ሰው ሐሳብ አይደለም። ፈጣሪ ይሄንን ሐሳብ አርቅልኝ ብሎ ብድግ ብሎ መስገድ ምናልባትም በዚያች ቅጽበት ለመስገድ አመቺ ሰዓት ባይገኝ ዘወር ብሎ መጸዳጃ ቦታ ገብተው መጸዳጃ ቦታውን ሻወር ቤቱን ቤተ መቅደስ አድርገው የሚጠቀሙበት በርካታ እህቶች አሉ። የአረብን ዓለም እንደ ገዳም የሚጠቀሙበት አሉ። ገዳማውያን የማይኖሩትን ህይወት የሚኖሩ በንጽህና ራሳቸውን ጠብቀው በቅድስና ራሳቸውን ጠብቀው፣ በአንጻሩ ደግሞ በሀገራቸውም ሆነው በዝሙት ተጨማልቀው የሚኖሩ አሉ። በምዕራብ ዓለም ነፃነት አለበት በሚባል በአሜሪካን በአውሮፓን በዝሙት ጭምልቅልቅ ብለው የሚኖሩ ሰዎች አሉ። በገዛ እጃቸው የገዛ ሰውነታቸውን በገዛ ሰውነታቸው እያረከሱ በዚህ ዘመን የኮሮና በሽታ እንደ ሰደድ እሳት በሚቀጣጠልበት ወቅት 33 ሚሊዮን ህዝብ ተይዟል እየተባለ በሚነገርበት ሰዓትም ጭምር ለስጋ ፍላጎታቸው ለምኞታቸው የሚንበረከኩ ብዙዎች አሉ። ስለዚህ መሸሽ አስፈላጊ ነው። ዮሴፍ ባይሸሽ ኑሮ ያንን የዝሙት ግብዣ አያሸንፈውም ነበረ። የጲጥፋራ ባለቤት እመቤቲቱ ሲወጣ ባቱን ሲገባ ደረቱን እያየች የፊቱን ፍልቅልቅነት ደስተኛነት እየተመለከተች የፊቱን ወዝ እየተመለከተች በሐጸ ዝሙት ተነድፋ አስገድዳ ልትደፍረው ስትል እንግዲህ ተመልከቱ። ወንድ ሴትን ሲደፍር ነው የምናውቀው። በመጽሐፍ ቅዱስ ታሪክ ደግሞ ሴት ወንድን ስትደፍር ያሳየናል። ዛሬም ይጠፋሉ ብለን አናስብም። በቀጥታ በጉልበት መድፈር ላይኖር ይችላል። በተለያየ መንገድ ወንድን በዝሙት ለመጥለፍ ለመጣል ሰውነትን በማራቆት በሳቅ በስላቅ በዋዛ በፈዛዛ በተለያየ ስልት ወንድን ለመጣል መሞከር ይህም ራሱን ችሎ ድፍረት ነው። የእግዚአብሔር ቃል አለማሰብ ነው። ከእግዚአብሔር ጋር አለመተዋወቅ ነው። ለሌላ መሰናክል መሆን ነው። እና ስለዚህ ምን ይሻላል ሲባል ዮሴፍም የሚመክረን በህይወቱ መሸሽ ነው። ሽሽ እንዴት ነው መሸሸው? ወዴት ነው መሮጠው ልንል እንችላለን። መሸሽ ማለት ተነስተ ስገድ፣ ለዚህ ከሚያጋልጥህ ነገር ራቅ። መጀመሪያ ለዚህ ዝሙት ከሚያነሳሳ ፊልም ከሆነ የርኩሰት ድርጊት ከሆነ ከዚያ ተለይ። እንደገና ስጋህን ለማንጻት በምትገባበት ጊዜ ነፍስህን አርክሰሃት አቆሽሻት እንዳትወጣ ተጠንቀቅ። በንጽህና ቦታ ስጋን አነጻለሁ ብሎ ነፍሱን አቆሽሾ የሚወጣ ብዙ ሰው አለ። እና በዚህ መንገድ ከክፉ የጎልማሳነት ምኞት ሽሽ። ክፉ የተባለው ያ ክፉ ምኞት ነው ሰውን የሚጥለው። ክፉ ምኞት ክፉ ተግባርን ክፉ ንግግርን ነው የሚወልደው። ሰው ለምንድን ነው ክፉ የሚናገረው? ለምንድን ነው ክፉ የሚሰራው ሲባል ክፉ ሐሳብ በውስጡ ላይ ስላለ ነው። ለምንድን ነው ክፉ ሐሳብ ውስጡ የሚገባው ሲባል ክፉ መንፈስ ስለሚያድርበት ነው። ለምንድን ነው ክፉ መንፈስ የሚያድርበት ከተባለ ለዚያ ለክፉ መንፈስ ዝግጁ ስለሆነ። እንዴት ነው ዝግጁ መሆነው? ከአምልኮተ እግዚአብሔር ከራቀ ሰው ለክፉ መንፈስ የተዘጋጀ ይሆናል። በስንፍና ከተዋጠ፣ በስጋ ፍላጎት ከተዋጠ፣ በስሜት ከተዋጠ፣ የርኩሰትን ተግባራት በመመልከት ከተመሰጠ ከተዋጠ፣ ያ የሚያየው ነገር በውስጡ ላይ ተግባራዊ እንዲሆን ክፉ መንፈስ ያድርበታል ማለት ነው። ስለዚህ የምናየውና የምንሰማው በምንሰራውና በምንናገረው ከፍተኛ ተጽዕኖ ይፈጥራል። ስለዚህ ከዚህ ክፉ የጎልማሳነት ምኞት ሽሽ ነው የሚለው አንዱ የእግዚአብሔር ቃል ምክር ነው። ምን ላድርግ አይደለ ጥያቄው? እንዲህ አድርግ ነው የሚለን። ማን ነው መካሪው? ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ላይ ያደረው ማን ነው? የእግዚአብሔር መንፈስ ነው። ይሄንን እናውቃለን። ሁለተኛ እዚህ ላይ የቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ። ቅዱስ ጳውሎስ የቆመ ማንም ሰው የቆመ እንደሚመስለው ከሆነ የለም፣ የቆመ ሰው የሚወድቅበት አጋጣሚ አለ። ስለዚህ ምን ይሁን? እንዳይወድቅ ይጠንቀቅ። በምን መልክ ይጠንቀቅ? ረድኤተ እግዚአብሔርን በመጠየቅ በጸሎት በአምልኮት በስግደት በትሩፋት በመውደቅ በመነሳት ረድኤተ እግዚአብሔርን መጠየቅ አስፈላጊ ነው። በብህትውና ያለውም በትዳር ያለውም በብቸኝነት ያለውም
ራሱን ይጠብቅ ነው። ለዝሙት እግዚአብሔር ፈቃድ ሰጥቶ አያውቅም። ለቸልተኝነት ለስንፍና ፈቃድ ሰጥቶ አያውቅም። ስንፍና፣ ቸልተኝነት፣ ስራ ፈትነት ለዝሙት አሳልፈው ይሰጣሉ፣ ለኃጢአት አሳልፈው ይሰጣሉ። ስለዚህ ቁሜ ያለው ብሎ ማሰብ ትክክል አይደለም። የቆመ ሰው እንዳይወድቅ ነው። አንዳንድ ደግሞ በወደቁት ላይ የሚሳለቅ ይኖራል። አንተ የቆምክ መስሎሃል፣ ነገ እንደሱ ትወድቃለህ ነው። ስለዚህ የሚወድቅ ሰውነት ነው ያለን፣ የሚሳሳት ሰውነት ነው ያለን። ሁልጊዜ በጥንቃቄ እንድንኖር ነው የሚያሳስበን እና እንዳይወድቅ ይጠንቀቅ። በጣም ትልቅ ምክር ነው፣ የቅዱስ ጳውሎስ ምክር ነው ይሄ። ጌታችን ቅድም የተናገረው እናስታውሳለን፣ ዳግመኛ እንዳትበድል ተጠንቀቅ ብሎ መጻጉዕን እንዳስጠነቀቀው ነው ይሄ መልእክት። ዳግመኛ አሁን ድኛለሁ ብለህ መዝናናት የለም። አሁን ለምሳሌ እንውሰድ፣ ዛሬ በኮሮና በሽታ ተይዘው ተመልሰው ደግሞ የሚያዝ ሰዎች አሉ። ዳግመኛ እኔን አይዘኝም ብለው እየተኮራሩ ተመልሰው ተያዙ ተብሎ ሲወራ እንሰማለን። ስለዚህ ይሄ የዝሙት ሱስ በጣም ከባድ በሽታ ነው። ያገረሻል፣ ዳግም ይይዛል። እንዳያገረሽብን፣ ዳግም እንዳይዘን በቆምንበት ሰዓት በቆምንበት እንድንጸና አሁንም የሚወስደን መልሶ ወደ ቤተ እግዚአብሔርን ወደ መጠየቅ ነው። ሌላው ሶስተኛው ነጥብ ቅዱስ ጳውሎስ ነው አሁንም ምክር ሐሳቡን የሚለግሰን በዚህ ጉዳይ ላይ፣ ክፉውን ነገር ተጸየፉት ከመልካም ነገር ጋር ተባበሩ ነው የሚለን። ሮሜ ምዕራፍ 12 ላይ የተጻፈ ነው። ክፉውን ነገር መጸየፍ አስፈላጊ ነው። ደግሜ አሰምርበታለሁ ይህን ጉዳይ። አሁን የምንጸየፈውን መጥፎ ቦታ መጥፎ ሽታ ያለበት አንቀመጥበትም። በቀላል ምሳሌ ሽንት ቤት የሚጣለውን እዳሪ ቆሻሻ ነገር በእጃችሁ ይዛችሁ ቁጭ በሉ ቢባል፣ በል ሂድና ቁጭ በልበት፣ እንደው በእጅ ማን ያዘው ቁጭ በልበት ቢባል ማንም ሰው አይቀመጥበትም። ሰብአዊ ሕሊና ያለው ሁሉ ይጸየፋል ማለት ነው። ለምን? የሚያጸይፍ ስለሆነ፣ መጥፎ ነገር ስለሆነ፣ ለበሽታም የሚዳርግ ስለሆነ፣ ጤናን የሚነሳ ስለሆነ፣ ጤናን የሚያውክ በመሆኑ በዚህ ምክንያት እንጸየፈዋለን ማለት ነው። ኃጢአት ጤናን ያውካል፣ የነፍስን ጤንነት ያውካል እና ተጸየፉት ነው የሚለው። ኃጢአትም ተው አይደለም፣ ራቁትም አይደለም፣ ሽሹትም ብቻ አይደለም የተባለው። እነዛ ሁሉ ያስፈላጊ ናቸው፣ ግን ተጸየፉት የሚለው በጣም ትልቅ ደረጃ ነው። ኃጢአትን መተው በቂ አይደለም። መተው የመጀመሪያ ነው፣ ሁለተኛ ደግሞ መጥላት፣ ሶስተኛ መጸየፍ። እዚህ ደረጃ ላይ መድረስ ካልቻልን አሁንም ከኃጢአት ፍቅር አልወጣንም። የእግዚአብሔር ፍቅር በውስጣችን ላይ አልሰረጸም። የእግዚአብሔር ፍቅር በውስጣችን ሲሰርጽ የኃጢአት ፍቅር ከውስጣችን ተነቅሎ ይወድቃል። የኃጢአት ፍቅር ከውስጣችን ተነቅሎ ሲወድቅ በእርግጠኝነት እንጠላዋለን። ኃጢአትን መጥላት ብቻ አይደለም፣ ቅድም እንደተነገረው እንጸየፈዋለን። እና ክፉን ነገር ተጸየፍ ነው። ዝሙት ክፉ ነው። ሰው የሚረክስበት ነው። ሰው የእግዚአብሔር ቤተ መቅደስ ነው። በተለይ የተጠመቀ ክርስቲያን የመንፈስ ቅዱስ ማደሪያ ቤተ መቅደስ ነው። የመንፈስ ቅዱስ ማደሪያ የሆነውን ሰውነት ወስደን የጋለሞታ ሰውነት ልናደርገው አይገባም ነው የሚለው ቅዱስ ጳውሎስ። እና ምን እናድርግ? ክፉን ነገር ተጸየፉት። በጣም ትልቅ ነገር ነው። መጸየፉ ብቻ በቂ ነው ወይ? አይደለም። ከመልካም ነገር ጋር ተባበሩ። ልብ በሉልኝ፣ ክፉን ነገር መተው፣ ክፉን ነገር መጥላት፣ ክፉን ነገር መጸየፍ በቂ አይደለም ማለት ነው። እና ምንድነው ታዲያ ተጨማሪው? ከመልካም ነገር ጋር ተባበሩ። ምንድነው መልካም ነገር? ወደኋላ ይመልሰናል። ቅድምም እንዳየነው ከሚጸልዩት ጋራ፣ ከሚማሩት ጋራ፣ ከሚያመልኩት ጋራ፣ ከሚመጸውቱት ጋራ፣ ለሰው ከሚያዝኑት ከሚራሩት ጋራ ተባበሩ ማለት ምክር ከሚሰጡት ምክራቸው ሰውን ከሚጠግን የሰውን ልቡና መጠገን ከሚችል ሰዎች ጋራ ስንተባበር በምክራቸው እንጠገናለን፣ በሐሳባቸው እንጠገናለን። በጣም የሚጠግን ህይወት ያላቸው ሰዎች አሉ። ተሞክራቸው፣ ልምዳቸው፣ ያመለጡበት ከዝሙት ውድቀት የተነሱበት ገጠመኝ በሙሉ ለኛ አስተማሪ የሆነ ብዙ የእግዚአብሔር ሰዎች አሉ። እነሱን ፈልጎ ማግኘት ነው። ከነሱ ከመልካም ጋር ተባበሩ ነው የሚለን። መልካም እንግዲህ መልካም ስራ የሚሰሩ ሰዎች መልካም ሐሳብ በውስጣቸው የሰረጸላቸው፣ የመልካም ሐሳብ ምንጭ የሆነው መንፈስ ቅዱስ ያደረባቸው፣ ኃይልና ብርታቱን ያደላቸው ናቸው እና ከነሱ ጋር ተባበሩ ነው የሚለን። በማህበራት ብዙ የበረከት ስራዎች ይሰራሉ። አንዳንዱ ለዝና ብሎ የሚያስብ ይኖራል። እንደው ማህበሩን እውቅና ማህበሩን በጣም ታዋቂ ለማድረግ
በዛው ውስጥ ደግሞ የራሱን ታዋቂነት ለማጉላት የሚሞክርም ይኖራል። እሱ አይደለም በእግዚአብሔር መታወቅን የመሰለ ጸጋ የለም። ሰው በእግዚአብሔር እንዲታወቅ ነው የሚፈለገው። በሕይወት መጽሐፍ መጻፍ ማለት በእግዚአብሔር ልብ መጻፍ ነው። በእግዚአብሔር ልብ በመልካም ሥራ መታወቅ ማለት ነው። በእግዚአብሔር ልብ በመልካም ሥራ የታወቁ ሰዎች ምን ጊዜም ከመልካም ሥራ አይርቁም፣ በክፉ ተግባርም አይወድቁም። እና ይሄ በጣም ወሳኝ ነገር ነው። ከመልካም ነገር ጋር ተባበሩ ነው። ከሚሰግዱት፣ ከሚያመልኩት፣ ከሚመጸውቱት፣ ትሩፋት ከሚሰሩት፣ ለሰው ከሚጨነቁት፣ ከሚያዝኑት፣ ከሚራሩት ጋር ተባበሩ። ያን ጊዜ ክፉ መንፈስ ከውስጣችሁ ልቅ ብሎ ይጠፋል ማለት ነው። በዚህ ዘመን አሁን ስለ ዝሙት የምናስብበት ጊዜም አይኖርም። መከራ የበዛበት ዘመን ነው። ሰዎችን ተነስተው በግፍ የሚገድሉበት ዘመን ነው። የሰውን ንብረት በግፍ ተነስተው የሚያቃጥሉበት ዘመን፣ ሰው በእሳት የሚቃጠልበት በስለት የሚታረድበት ዘመን ላይ ነው። ሰማዕታት መከራን በሚቀበሉበት ጊዜ ስለ ተድላ ስጋ ማሰብ፣ የስጋን ስሜት ለማርካት ማሰብ፣ ይሄ በእውነት ከእግዚአብሔር መለየት ነው። እና ስለዚህ የእግዚአብሔር ቃል ከመልካም ጋር ተባበሩ ነው። ሌላው አምስተኛው ሐሳብ በትዳር መወሰን። የእግዚአብሔር ልጆች ሐዋርያው አሁንም የሚሰጠን ምክር ስለ ዝሙት ጠንቅ፣ ለእያንዳንዱ የራሱ ሚስት ትኑረው፣ ለእያንዳንዲቱም የራሷ ባል ይኑራ። በጣም መሰረታዊ ሐሳብ ነው፣ እውነት ነው። አንደኛ ቆሮንቶስ ምዕራፍ 7 ላይ ያለ ነው። ስለምንድን ነው ለሚለው ስለ ዝሙት ጠንቅ። ዝሙት ሰውን የሚያረክስ ነው። ትዳር ሰውን የሚቀድስ ነው። ዝሙት ሰውን ከእግዚአብሔር የሚለይ ነው። ትዳር ሰውን ከእግዚአብሔር ጋር የሚያገናኝ ነው። ዝሙት የሰይጣን ሐሳብ የሰይጣን ዓላማ የሚፈጸምበት ነው። ትዳር የእግዚአብሔር ዓላማ የሚፈጸምበት ነው። ሰውን ወልዶ ለእግዚአብሔር ቤት ለመንግስተ ሰማያት ማበርከት የሚቻለው በዝሙት ሳይሆን በትዳር ነው። ከእግዚአብሔር ጋር መዋሃድ የሚቻለው የእግዚአብሔርን በረከት መቀበል የሚቻለው በዝሙት ሳይሆን በትዳር ነው። ስለ ዝሙት ጠንቅ፣ ለእያንዳንዱ የራሱ ሚስት ትኖረው፣ ለእያንዳንዲቱም የራሱ ባል ይኖራት ነው የሚለው። ይህ በጣም መሰረታዊና የሚሰመርበት መፍትሄ ነው። ምክሩን እየሰጠ ያለው ቅዱስ ጳውሎስ ነው። ይሄ ምክር የመንፈስ ቅዱስ ምክር ነው። ሲጀመርም እግዚአብሔር ዓለምን ሲፈጥር ማለት አዳምና ሔዋንን ሲፈጥር ሁለቱንም ባረካቸው፣ ባልና ሚስትም አደረጋቸው። ወንድና ሴት አድርጎ በጾታ ላይ አይቶ ፈጠራቸው። ወንድና ሴት አድርጎ ሲፈጥራቸው ባልና ሚስት ለማድረግ እንደሆነ እቅዱ ይታወቃል፣ ፈቃዱ ይታወቃል። ከዚያ በኋላ ደግሞ ባረካቸው ሲል በተክሊል ዛሬ የሚሰጠውን በረከት አደላቸው። ምን ብሎ ብዙ ተባዙ ምድርን ሙሏት ብሎ ነው የባረካቸው። ይሄ ቃለ በረከት ለትዳር ነው የተሰጠው፣ ለዝሙት አልተሰጠም። እህት ወንድሞቼ፣ የመንፈስ ቅዱስ ልጆቼ፣ ራሳችንን እንደዚህ ማዘጋጀት ያስፈልጋል። በጓደኛ ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በመንፈሳውያን አባቶች በኩል ሊሆን ይችላል፣ በመንፈሳውያን እህቶች ወንድሞች በኩል ሊሆን ይችላል። እኔ ለትዳር ዓላማ ያለው ሰው እንዲህ አይነት ሐሳብ ያለው በሃይማኖት የሚመስለኝ ምግባሩ ክርስቲያናዊ የሆነ እግዚአብሔርን የሚፈራ እግዚአብሔርን የምትፈራ እፈልጋለሁ ማለት ነውር አይደለም። በዚህ መንገድ የራስን ሰው ማዘጋጀት፣ እግረ መንገድ ደግሞ በዋናነት ይህንን መስጠት የሚችለው እግዚአብሔር ስለሆነ ለሰው ትልቅ ስጦታ ሰው ነው። የትዳር አጋር ነው ትልቅ ስጦታ ማለት። ይህንን መስጠት የሚችለው ደግሞ እግዚአብሔር ነው። እንግዲህ ሀብትና ንብረት ከወላጅ ዘንድ ሊወረሱ ይችላሉ። ዛሬ እንኳ ሀብትና ንብረት የሚያወርሱ ወላጅ ብዙ አይደለም፣ በመጠኑም ቢሆን ግን አይጠፋም አልፎ አልፎ። መልካም የትዳር አጋር ግን ከእግዚአብሔር ዘንድ ነው። ሚስት የምትሰጠው ከእግዚአብሔር ነው። ባል የሚሰጠው ከእግዚአብሔር ዘንድ ነው። ምን አይነት መልካም የትዳር አጋር፣ ልባም የትዳር አጋር፣ ህይወት የሚሆን ለህይወት ልዩ አስተዋጽኦ የሚኖረው ሰው የሚሰጠው ከእግዚአብሔር ነው። እግዚአብሔርን መጠየቅ አስፈላጊ ነው። የመጨረሻው በዚህ ማለት ነው፣ ለእኔ ካለኝ ሰዓት አንጻር ሞትን ማሰብ ማለት ነው። አሁን ሰው ሁልጊዜ የስጋ ስሜትን እያሰበ በስጋ ስሜት የሚነዳ በስጋ ስሜት የሚነውድ ከሆነ ሞቱን ረስቷል ማለት ነው። ድንገት ነው የምንጠራው። ተሰባሪ ሸክላ ነው ሰውነታችን። በመኪና አደጋ ልንሞት እንችላለን። ድንገት ልንጠራ እንችላለን። ጸድተን ነጽተን በንስሐ ታድሰን በስጋው ደግሞ ተቀድሰን እንድንጠብቅ ነው የታዘዝ ነው። ስጋውን ደግሞ ለማግኘት እንኳ እድል ባይገኝ በንስሐ ታድሶ መጠበቅ እንደ ፈላታዊ ዘይማን ወደ ገነት ለመግባት ትልቅ በር ነው። ነፍሰ ገዳይ የነበረውን ሰው በመጨረሻ ሰዓት በንስሐ ታድሶ በእውነት ታድሶ ለእውነት ምስክር ሆኖ የምናገኘው በመጨረሻ
እለት በመጨረሻ ሰዓት በ11ኛው ሰዓት ማለት በመጨረሻው ነፍሱ ከስጋው በመተለይባት ወቅት ነው ለገነት የበቃው። ይሄንን በማስረጃነት ሲያስቀምጥልን እስከመጨረሻ ድረስ በኃጢያት እንዳንቀጥል ነው ያለችንን እድል ለንሳን እንድንጠቀምባት ነው ቀሪ ህይወታችንን ከእግዚአብሔር ጋር እንድናሳልፋት ነው። እና እለተ ሞትን የሚያስብ ሰው ለኃጢያት ቦታ አይሰጥም። ሞት ትልቅ መምህር ነው። ሞት ትልቅ መጽሐፍ ነው። ማንም ሰው ስለ ሞት ቢያስብ ኑሮ ለሚያልፈው ንብረት፣ ለሚያልፈው ስሜት፣ ለሚያልፈው ህይወት ወንድሙን እህቱን አይጎዳም ነበር። ቃሉን አያጥፍም። በቃሉ ይጸናል። ቃል ኪዳኑን ያከብራል። ፈጣሪውን ይፈራል። ቀጥሎ የሚጠብቀው የሞት ፍርድ ስላለ ፈራሽ በስባሽነቱን ሟችነቱን ማስታወስ ከቻለ ሰው ለኃጢያት እጁን አይሰጥም። ለዝሙት እጁን አይሰጥም። ሌላው የመጨረሻው ምለው እዚህ ባለው ደቂቃ ዘላለማዊ ደስታንና ጊዜያዊ ደስታን ማነጻጸር መቻል ነው። አሁን በስሜት የሚያልቅ ነገር በስሜት የማያልቀውን እዳና ፍዳ ያከናንባል። ሞት ያከናንባል። ከዛ ለማምለጥ ከተፈለገ ምንድነው መድኃኒቱ ከተባለ ዘላለማዊውን ደስታ በሰከንዶች በስሜት በሽርፍራፊ ደቂቃዎች የማያልቀውን ደስታ ማሰብ። አሁን በዝሙት መውደቅ ማለት ዘላለማዊውን ደስታ በጊዜያዊ ደስታ መለወጥ። የታደሉ አባቶች፣ እናቶች፣ እህቶች፣ ወንድሞች ደግሞ ጊዜያዊውን ደስታ በዘላለማዊ ደስታ ነው የሚለውጡት። ይቅርብኝ፣ በስሜት በትነት የሚያልፍ ነገር ነው ይሄ፣ አልፈልግም፣ የኔ ሐሳብ አይደለም። ወድቀው ተነስተው ያንን ያሳለፉታል። በመትኩ ጊዜያዊ ደስታን ያገኛል። የማይወሰድ ተኖ የማይጠፋ ጸጸት የማያስከተል ደግሞም የማይሰለች ደስታ። ወደ ጌታ ደስታ ግባ፣ በጥቂቱ ታምናሃልና በብዙ እሾምሃልና። ይህንን ለማግኘት የግድ በታማኝነት መጽናት ያስፈልጋል። አታመን ብር የእግዚአብሔር ሕግ ነው። እንደው ከቸገረ ባይሆን ሞክር የሚል ማሻሻያ የለውም። እንደው ትዳር ከሌለሽ ባይሆን እንዲህ አድርጊ የሚል ሌላ ቃል አለ። አታመን ብር ነው። ሌላ ቃል የለም። ሌላ ምክር የለም። ለምንድን ነው ከተባለ እንግዲህ እግዚአብሔር ያውቀዋል። ባወቀ ነው የሰራው። ዝሙት ያረክሳል። ከላይም ገልጸናል። እና ስለዚህ በዝሙት ላለመውደቅ በዋናነት ጠቅለል ለማድረግ ከክፉ የጎልማሳነት ምኞት መሸሽ፣ እንዳንወድቅ ድጋሚ የቆምን እየመሰለን እንዳንወድቅ መጠንቀቅ፣ ዳግመኛ እንዳንበድል አሁንም ጥንቃቄ እንዳይለየን ሁልጊዜ መጠንቀቅ፣ ክፉውን ነገር መጸየፍ፣ ከመልካም ነገር ጋር መተባበር፣ የእግዚአብሔርን እርዳታ መጠየቅ፣ በትዳር መወሰን፣ ሞትን ማሰብ፣ ዘላለማዊውን ደስታ ማሰብ። ከዚህ ሁለተኛ ሶስተኛ እንደገና ደግሞ ከዚያም በላይ እየመላለስን ከምንወድቅበት የዝሙት ኃጢአት ለመውጣት ፍቱን መድኃኒቶች ናቸው። ሞክሩት፣ እዩት። ሰምቶ ከመጥፋት እግዚአብሔር ይሰውረን፣ ከውድቀት እግዚአብሔር ይሰውረን። የወደቀ ከተነሳ በኋላ ዳግመኛ እንዳይወድቅ፣ የታደሰ እንዳያረጅ፣ የታጠበ እንዳይቆሽሽ ሁልጊዜ ጥንቃቄ ያስፈልጋል። ይህንን ጥንቃቄ አድርገን እንድንጠቀም ጥንቃቄ ማስተዋል እንዳይለየን ፈጣሪያችን እግዚአብሔር ረድኤቱን፣ ቸርነቱን፣ ምሕረቱን፣ ማስተዋሉን፣ ጸጋውን ያድለን። አሜን።